የአውሮፓ ቻምፒየንስ ሊግ ትናንትና ሁለት ጨዋታዎች ተደርገዋል። ፖርቶ ዩቬንቱስን 2-1 አሸንፏል። ሴቪያ እና ዶርትሙንድ ያደረጉት ጨዋታ በራሞን ሳንቼስ ፔጆን በዶርትሙንድ 3-2 አሸናፊነት ተጠናቋል። በአውሮፓ ሊግ ዛሬ የሚደረጉ በርካታ ጨዋታዎች አሉ። ከነዚህ መካከል ጥቂቶቹን እንመለከታለን። ሪያል ሶሲዳድ እና ማንቸስተር ዩናይትድ በአሊያንዝ ቱሪንዝ ላይ የሚያደርጉትም ጨዋታ ይጠበቃል። ቤኒፊካ እና አርሰናል ፖርቱ እንደዚሁ ስታዲዮ ኦሎምፒኮ ላይ ሮም ላይ የሚደረገ ጨዋታ ነው። በተለይም ደግሞ የጨዋታ ይጠበቃል። በቤኒፊካ በኩል በጣም ተላላቅ የሚባሉ ተጫዋቾች አሉ። ቀድሞ በእንግሊዝ ፕሪሚየር ሊግ የምናውቃቸው ተጫዋቾች ዛሬ ምሽት አርሰናል ላይ ይፈተናል። ስላቪያ ፕራ ከሌስተር ሲቲ፣ ስሪቪያና ዝቬዝዳ ከኤሲ ሚላን እንዲሁም ስፖርቲንግ ብራጋ ከሮማ ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። ቶተንሃም ዛሬ ምሽት ጨዋታውን ያደርጋል። በእንግሊዝ ፕሪሚየር ሊግ ትናንትና ማንቸስተር ሲቲ በማሸነፍ ከተከታዩ ጋር ያለውን የነጥብ ልዩነት ከፍ ማድረግ ችሏል። የዘንድሮ ዋንጫ መዳረሻው ማንቸስተር ሲቲ ይመስላል። ትናንትና ኤቨርተንን 3-1 ነው ማሸነፍ የቻለው። በስፔን ላሊጋ አትሌቲኮ ማድሪድ ከተከታዩ ሪያል ማድሪድ ጋር የነጥብ ልዩነቱን ይበልጥ ከፍ ማድረግ የሚችልበትን እድል ትናንትና ሳይጠቀም ቀርቷል። አንድ አቻን የተለያየው ሪያል ማድሪድ ጋር ያለውን የነጥብ ልዩነት በአንድ ብቻ ከፍ ማድረግ ችሏል። የአውሮፓ ቻምፒየንስ ሊግ ጨዋታዎች እናምራም። በአውሮፓ ቻምፒየንስ ሊግ ዩቬንቱስ ትናንትና ሽንፈት አስተናግዷል። በፖርቶ ነው የተሸነፈው። ፖርቶ ከትናንት ጨዋታ ቀድሞ በአውሮፓ ቻምፒየንስ ሊግ በ2021 በሜዳው ምንም አይነት ጎል ያልተቆጠረበት ቡድን ነበረም። ትናንትና አንድ ጎል በዩቬንቱስ ተቆጥሮበታል። ለዩቬንቱስ በጣም ወሳኝ ጎል ነው። ሁለተኛውን ጨዋታ ዩቬንቱስ የማሸነፍ እድል ስለሚኖረው ማለት ነው። ነገር ግን ፖርቶዎች ትናንትና በጣም አስደናቂ አቋም ማሳየት ችለዋል። ሁለት ጎሎችን አስቆጥረዋል። ሜሂዲ ቴራሚ በአንደኛው ደቂቃ እንዲሁም ደግሞ ሙሳ ማሬጋ በ46ኛው ደቂቃ ሁለቱን ጎሎች ለፖርቶ አስቆጥረዋል። ፌዴሪኮ ኬዛ በ82ኛው ደቂቃም የዩቬንቱስን ብቸኛ ጎል አስቆጥሯል። በዩቬንቱስ በኩል በሁለቱም አጋማሾች ጨዋታዎች ሲጀመሩ መዘናጋቶች እንደነበሩ የሚጠቁሙ ጎሎች ናቸው የተቆጠሩት። የመጀመሪያው ጎል 61ኛው ሰከንድ ላይ ነው የተቆጠረው፣ አንደኛው ደቂቃ ላይ ነው የተቆጠረው። ሁለተኛው ደግሞ ሁለተኛው አጋማሽ ከተጀመረ በ19ኛው ሰከንድ የተቆጠረ ጎል ነውና የሁለቱ ጨዋታዎች ሲጀመር ትኩረት እንዳነሳቸው ዩቬንቱሶች በደንብ የሚያሳይ ጨዋታ ነው። በተለይ ፖርቶዎችም የጎል እድሎችን ተጨማሪ ጎሎችን ለማስቆጠር እድሎችን መፍጠር ችለው ነበረም። ግብ ጠባቂው ሲያዥኒ መልሷል ኳሶችን። እነዚህ ተጨማሪ ጎሎች ተቆጥሮ ቢሆን ኖሮ ምናልባት ቀጣዩን ጨዋታ ለዩቬንቱስ ከባድ ያደርግበት ነበረ። ነገር ግን ግብ ጠባቂው ሲያዥኒ መመለስ ችሏል። ክርስቲያኖ ሮናልዶ ላይ ባለቀ ደቂቃም ጥፋት ሰርቶ ነበረም። ጥፋት ይመስል ነበረ፣ ነገር ግን አከራካሪ ነው፣ በጣም አከራካሪ ነው። ፍጹም ቅጣት ምት ዳኛው አልሰጡም። ምልክት ሲሰጡ ነበረ በቫርም ምንም የመጣላቸው ነገር መጨረሻ ላይ እንዲያውም ሲወቅሰው ነበር ሮናልዶ ራሱ በትክክል ነው። ልክ ምን አስታውሰኝ ፈርጉሰን ቱርካዊው አልቢትር ላይ የተመሳሳይ ጩኸት ሲጮህበት እንደነበረው ሮናልዶ ማንተነ ተጠያቂው ሲለው ነበር። በትክክል ከጨዋታው በኋላ ጭቅጭቆች እንደነበሩ በግልጽ ሜዳው ላይ ተመልክተናል። እና ፍጹም ቅጣት ምቱ ሊያሰጠን ይገባ ነበረ በሚል የዩቬንቱስ ተጫዋቾችም ክርስቲያኖ ሮናልዶን በተመሳሳይ ሜዳ ውስጥም ጨዋታውም ሳያልቅ በተመሳሳይ ይህንን ስሜቱን ሲገልጽ ነበረ። ጨዋታው በአቻ በ2-1 በፖርቶ አሸናፊነት ተጠናቋል። ዩቬንቱሶችም የተወሰነ የጎል እድሎችን መፍጠር ችለው ነበረ። ራቢዮ የመታው ኳስ ቢቆጠር ኖሮ በጣም አስገራሚ ጎል መሆን የሚችል ነበረ። በአጠቃላይ ትናንትና ዩቬንቱስ ነጥብ ጥሏል፣ ነገር ግን ተሸንፏል። ነገር ግን ያስቆጠረው አንድ ጎል በመልሱ ጨዋታ ላይ አንድ ጎል አስቆጥሮ ይሄም ማለፍ የሚያስችለው ነውና በጣም ጥሩ ውጤት ነው ማለት ቢሸነፍም ዩቬንቱስ ቀጣይ ውጤቱን ለመቀልበስ ይሄን ያህል የሚከብድ አይደለም። በስታዲዮ ዶ ድራጋው ነው ጨዋታው ትናንትና የተደረገው። በቱሪን ጨዋታው ሲደረግ የተሻለ ወደ ሩብ ፍጻሜ የመግባት እድል ዩቬንቱስ ይኖረዋል። ሌላኛው ጨዋታ በሴቪያና ዶርትሙንድ መካከል የተደረገ ነው። ዶርትሙንድ 3-2 በሆነ ውጤት ማሸነፍ ችሏል። ሱሶ በ7ኛው ደቂቃ ጎል አስቆጥሮ ሴቪያን መሪ ማድረግ ችሎ ነበረ። ነገር ግን ሙሐመድ ዳውድ በ19ኛው ደቂቃ በጣም ግሩም ጎል ነው ማስቆጠር የቻለው። ከረዥም ርቀት ግሩም ጎል አስቆጥሮ ዶርትሙንድን አቻ ማድረግ ችሏል። ከዛ በኋላም የተለመደው ኤርሊንግ ብራውት ሆላንድ ሁለት ጎሎችን አስቆጥሯል። ሁለቱም ጎሎች የተቆጠሩበት መንገድ እንደ ቡድን በጣም አስገራሚ ነበረ። በተለይም ደግሞ 27ኛው ደቂቃ ላይ ከሳንቾ ጋር ኤርሊንግ ብራውት ሆላንድ ተቀባብሎ ያስቆጠረበት መንገድ በደንብ ግሩም ነበረ። እነዚህ ሁለት ወጣት ተጫዋቾች ቀጣይ ጊዜያቶች በዓለም እግር ኳስ ተስፋዎች መሆናቸውን በደንብ ተመልክተናል። ያው ክርስቲያኖ ሮናልዶ እና ሊዮኔል ሜሲ ዘመናቸው እያለቀ ነው። ያው አሁንም በጣም አስደናቂ አቋም ነው እያሳዩ የሚገኙት። ነገር ግን ያው በዚህ ብቃት እስከ መቼ ይቀጥላሉ?
ብዙም ይተበርገት ክርስቲያኖ እስከ 40 አመቴ ለጫውታለሁ ብሏል። አሁን 36 አመቱ ላይ ይገኛል። አሁንም ግን ጎሎችን ያስቆጥራል። በጣሊያን ሴሪአም እንደዚሁ ከሮሜሎ ሉካኩ ጋር ከፍተኛ ጎል አስቆጣሪነቱን እየመራ ይገኛልና አምናም አስደናቂ እንደነበረ ተመልክተናል። ሊዮኔል ሜሲም ያው ዘንድሮም ጎሎችን ያስቆጥራ ይገኛል። ምንም እንኳን በዚህ ሳምንት በፓሪስ ሳን ዠርማን አራላንድ ከመሸነፍ ባርሴሎናን ባይታደገውም ግን በጣም አስደናቂ እንቅስቃሴ ነው ሆነም እያደረገ የሚገኘው። ቀጣይ ግን በእርግጠኝነት አርሊንግ ብራውት ሃላንድ ያለማችን ኮከብ ከሚባሉ ተጫዋቾች መካከል የተነጻጸረ የተመለከቱት ነበር። ከመባፔ ጋር መባፔም ሃትሪክ መስራቱ ይታወሳልና ሁለቱ ተጫዋቾች በሬሾ የትኛው ነው የበለጠ በአጥቂ መስመር ላይ አሁን ጎልቶ ይወጣ የሚለውንም ያነጻጸሩ እንት ሲሉ እየተመለከቱ ነበርና ሃላንድ በተለይ በተጫዋቶባቸው ጨዋታዎች ላይ የሚያስቆጥራቸው ግቦች መባፔን ያስከተለ እንደሆነም ሲገልጽ ነበር። በተለይ በቻምፒየንስ ሊጉ ላይ ሁለቱ ተጫዋቾች ምንም ትርጥር የለውም ሁለቱ ተጫዋቾች የቀጣይ ያለማችን ኳከብት ናቸው፣ የባለንዶር ጨዋቾች ናቸው። በርግጥ ነት አስደናቂ አቋም ነው ያሳዩ የሚገኙት። በየጨዋታዎች ጎሎችን ያስቆጥራሉ። ጎሎች ባያስቆጥሩ እንኳን በጨዋታዎች ላይ ያላቸው ተጽዕኖ በጣም ከፍተኛ እንደሆነ እየተመለከተን ነውና እነዚህ ተጫዋቾች የቀጣይ ጊዜ ያለም እግር ኳስ መቋጠር የሚችሉ ናቸው። የ22 እና የ20 አመት ተጫዋቾች ናቸው። ቀጣይ ጊዜ እነዚህ ተጫዋቾች ይመስላል። ኪሊያን ባፔ በርግጥ በትልቅ ደረጃ በተደጋጋሚ በደንብ ራሱን ማስመስከር የቻለ ተጫዋች ነው። ምናልባት የሚቀረው ባለንዶሩ ማሸነፍ ነው የግል ሽልማቶችን መውሰድ ካልሆነ በስተቀር እና ምናልባት የአውሮፓ ቻምፒየንስ ሊግ ዋንጫ ከዚህ በኋላ ይጠብቀዋል። የዓለም ዋንጫን ማሸነፍ የቻለ ነው። በተደጋጋሚ የሀገር ውስጥ ውድድሮችን ማሸነፍ ችሏል። ከፓሪስ ሳን ዠርማን ጋር ከሞናኮ ጋር ያለ የሊጋ አንድን ዋንጫ አሸንፎ በትልቅ ተጽዕኖ የሊጋ አንድ ዋንጫን ማሸነፍ የቻለ ተጫዋች ነውና በደንብ የተመሰከረለት ተጫዋች ነው። አርሊንግ ብራውት ሆላንድም ይሄንን ማድረግ ይችላል። ትናንት ጎል ማስቆጠር ይችላል በቀጣይ ከቤራይ ቡድኑ ጋር እንደዚሁም ደግሞ ምናልባት ደግሞ ከትልቅ ቡድን ጋር ዋንጫ ማንሳት ይጠበቅበታል። ያው ዶርትሙንድ ባለፉት ጊዜያቶች የዋንጫ ቡድን አልነበረም። በተለይ የመጨረሻውን የጀርመን ቡንደስሊጋ ዋንጫ ካነሳ በኋላም በየርገን ክሎፕ ስር ከዛ በኋላ ትልልቅ ዋንጫዎችን ለማግኘት የተቸገረ ይገኛል። ነገር ግን ለተጫዋቾች እድገት ሁነኛ ቦታ ነው። ስለዚህ አርሊንግ ብራውት ሃላንድም በደንብ እየጎለመሰ መምጣቱን ተመልክተናል። ትናንትና 27ኛው ደቂቃ ላይ በጣም ግሩም ጎል አስቆጥሯል። 43ኛው ደቂቃ ላይ በተመሳሳይ መልኩ ጎል አስቆጥሯል። እናም የቻምፒየንስ ሊግ የጎሎቹ ቁጥር በጣም አስደናቂ ነው። ትናንትናም ሁለት ክብረ ወሰኖችን ማሻሻል ችሏል። 13 ጨዋታዎችን ብቻ ነው ያደረገው በአውሮፓ ቻምፒየንስ ሊግ። በሳልስቡርግ በነበረ ጊዜም ኦስትሪያ ሊግ ላይም እንደዚሁም ከቡድኑ ጋር በቻምፒየንስ ሊግም በጣም አስደናቂ ጉዞ ማድረጉ ይታወሳል። ወደ ዶርትሙንድ ካመራ በኋላም ያንን አስደናቂ አቋም ጎል የማስቆጠር ክብረ ወሰን ቀጥሎበታልና ትናንትና 13 ጨዋታዎችን ያደረገው የትናንቱን ጨምሮ በቻምፒየንስ ሊጉ 18 ጎሎችን አስቆጥሯል። ይሄ በጣም የሚያስገርም ቁጥር ነው። በ13 ጨዋታዎች 17 ጎሎች ላይ በመድረስ ብቸኛው ተጫዋች ነው። ይሄንን ያደረገ ማንም ተጫዋች የለም ከዚህ በፊት። እንዲሁም ደግሞ በአንድ ቡድን ውስጥም በርካታ ጎሎችን በማስቆጠር በቻምፒየንስ ሊጉ ከመጀመሪያው ማለት ነው በሳልዝቡርግ ያለ ክብሮሰን መያዙ እንደዚሁ የሚታወስ ነውና ይሄ ተጫዋች ያደረገ ያለው እንቅስቃሴ በጣም የሚያስገርም ነው። ቻምፒየንስ ሊግ የተደረጉ ጨዋታዎች እነዚህን ይመስላሉ። ጎል የማስቆጠር ሌሎች እድሎችንም ፈጥረዋል። በርገድ ዶርትሙንዶችን በሴቪያን በኩል ሙከራዎች ነበሩ። 5 ጎሎች የተቆጠሩበት አዝናኝ ጨዋታ ነበረም። ትናንት የተደረጉ ውጤቶችን በሊጎች እንመልከትና ትናንት በእንግሊዝ ፕሪሚየር ሊግ ኤቨርተንና ማንቸስተር ሲቲ ያደረጉት ጨዋታ በማንቸስተር ሲቲ 3-1 አሸናፊነት ተጠናቋል። ትናንት ለማንቸስተር ሲቲ ፊል ፎደን በ32ኛው ደቂቃ ጎል አስቆጥሮ መሪ ማድረግ ችሎ ነበረም። ሪቻርድሰን በ37ኛው ደቂቃ ኤቨርተን አቻ አደረገም። 63ኛውና 77ኛው ደቂቃ ሪያድ ማሃሬዝ እና በርናንዶ ሲልቫ 2 ጎሎችን አስቆጥረው ማንቸስተር ሲቲ 3-1 አሸንፏል። ማንቸስተር ሲቲ ትናንት በጣም አስገራሚው ነገር ያለ ጎንዶሃን ነው የተጫወተው። ኬቪን ደብሮይነ በጉዳት ምክንያት ከዚህ ቡድን ሲርቅ ችግር ይገጥመዋል። ምክንያቱም ኬቪን ደብሮይነ ሁነኛ የማንቸስተር ሲቲ የጎል ምንጭ ነው። ጎል የሆኑ ኳሶችን አመሻሽቶ ያቀብላል። በዘንድሮው ውድድር አመት ደግሞ ከቆሙ ኳሶችም እንደዚሁም በጨዋታም ጎሎችን እያስቆጠረም ማንቸስተር ሲቲን አሸናፊ ሲያደርግ ተመልክተናል። እና ይህ ተጫዋች በጉዳት ምክንያት ከቡድኑ ሲወጣ ማንቸስተር ሲቲ ችግር ውስጥ ይገባል ተብሎ ነበረ። ነገር ግን ጎንዶሃን በጣም አስገራሚ ጊዜ ነው ማሳለፍ የቻለው። የባለፈው ወር የወሩ ምርጥ የእንግሊዝ ፕሪሚየር ሊግ ተጫዋች ተብሎ ተመርጧል። ይሄኛው ወርም ሲጀምር አስደናቂ አቋሙን ይዞ ነበረ መቀጠል የቻለው እና ይህ ተጫዋች ደግሞ ሳይኖር ማንቸስተር ሲቲ በድጋሚ አሁንም ችግር ውስጥ ይገባል ሲባል ነበረ።
ማንቸስተር ሲቲ ምን ያህል የስኳድ ጥራቱ ሰፊ እንደሆነ ቡድኑም እንደ ቡድን ባለፉት ወራት በደንብ እንደተሰራ የተመለከትንበት ጨዋታ ነው። ምክንያቱም ኤቨርተኖችም ከጨዋታው ነጥብ ለማግኘት ከፍተኛ የሆነ ጫና ማንቸስተር ሲቲ ላይ ማሳደር ችለው ነበር። ነገር ግን ማንቸስተር ሲቲዎች 3-1 በሆነ ውጤት ማሸነፍ ችለዋል። ከተከታያቸው ማንቸስተር ዩናይትድ ጋር ከከተማ ተቀናቃኛቸው ጋር ያላቸውን የነጥብ ልዩነት ወደ 10 ማስፋት ችለዋል። 24 ሳምንታት ተደርገዋል በእንግሊዝ ፕሪሚየር ሊግ 14 ሳምንታት ናቸው የሚቀሩት። በእነዚህ ጨዋታዎች ማንቸስተር ሲቲን አሁን ካለው አቋሙ አስቀርቶ ዋንጫውን ማግኘት በጣም አስቸጋሪ ይሆናል በተለያየ ምክንያቶች። የመጀመሪያው ምክንያት ማንቸስተር ሲቲ ራሱ በጣም አስደናቂ አቋሙ ላይ መገኘቱ ነው። ትልልቅ ጨዋታዎችን እያሸነፈ መጥቷል። ኤቨርተን በዘንድሮው የውድድር ዓመት ጅማሮን ያክል ባይሆንም በጣም አስደናቂ ቡድን መሆኑን እየተመለከትን ነው። እናም ኤቨርተንን አሸንፏል፣ ባለፈው ቶተናምን አሸንፏል፣ ማንቸስተር ሲቲን አሸንፏል። ትልቆቹን ቡድኖች እያሸነፈ ነው። በቅርቡ እንዴት ነጥብ እንደወሰደ የምናውቀው ነው። በትክክል ከመጨረሻው ደቂቃ የሚጫወት ቡድን ነው። በተለይ አንቸሎቲ መልበሻ ቤት ገብቶ ከወጡ በኋላ ይዞት የሚወጡት ታክቲክ በደንብ ለዛ ቡድን የሚሆን ታክቲክ ይዞ መምጣት የሚችሉ ትልቅ አሰልጣኝ ነው። ይህንን ቡድን ነው ማንቸስተር ሲቲ ትናንትና ማሸነፍ የቻለው። እናም ትልልቆቹን ቡድኖች እያለፈ መምጣቱ ከዛም ባለፈ ደግሞ አስተማማኝ በሆነ አቋም ነው ያሸነፈው። ቼልሲን ሲያሸንፍ በደንብ በጨዋታ በልጦ በደንብ የጎል ድሎችን ፈጥሮ ነው ማሸነፍ የቻለው። ሊቨርፑል ጋር የነበረውን ጨዋታ የቅርብ ጊዜ ነው የምናስታውሰው ነው፣ በጣም ምርጥ ነበረ። ማንቸስተር ሲቲ በተመሳሳይ ኤቨርተንን አሸንፏል። ቶተናምን 3-1 ያሸነፈበትን ጨዋታ መመልከት ይቻላል። ትልልቅ ቡድኖችንም እየገደለ መጥቷል፣ እያሸነፈ መጥቷል። ከዛ ባለፈ ደግሞ የሌሎቹ ቡድኖችን አቋምም ስትመለከት ማንቸስተር ሲቲን አሁን ካለበት ጉዞ ማስቀረት የሚችል አይደለም ወይም ይወጥ የሆነ አቋም አይደለም እያሳዩ የሚገኙት 56 ነጥቦች ላይ ደርሷል። ማንቸስተር ዩናይትድ እና ሌስተር ሲቲ 46 ነጥብ ነው ያላቸው። በጎል ክፍያ ተበላልጦ ነው ሁለተኛና ሶስተኛ ደረጃ ላይ የሚገኙትና የ10 ነጥብ ልዩነት አለ። አራት ጨዋታ ማለት ነው ከተከታታይ ያሉ ቡድኖች ተከታታይ ያሸንፎ ማንቸስተር ሲቲ ተከታታይ ቀጣይ ጨዋታዎችን ቢሸነፍ እንኳን አራት ጨዋታዎች በጣም ከባድ። አንቸሎቲም ሲቲን ከዋንጫ ማስቀረት በጣም ኦልሞስት የማይቻል ነገር ያለቀ ጉዳይ ነው የሚል አስተያየት ከጨዋታው በኋላ ሰጥተዋል። 17ኛ ተከታታይ ድሉን ትናንትና ማንቸስተር ሲቲ ማስመዝገብ ችሏል። ፊል ፎደን በጣም ባስገራሚ አቋሙ ቀጥሏል። እነ ዳቪድ ሲልቫን እነ ሌሮይ ዛኔ ከክለቡ ሲለቁ ማን ይተካቸዋል በሚል ሀሳቦች ሲነሱ ነበርና ያው ጎንዶሃን በተከታታይ ጉዳት ሲያስተናግድ ነበረ። ከጉዳት ሲያገግም ምን ያህል አስደናቂ ተጫዋች መሆኑን ተመልክተናል። ሌሮይ ማነው ፊል ፎደንም በትክክለኛ ጊዜ ለሲቲ የደረሰ ተጫዋች ነው። ወደ ዩሮፓ ሊግ የዛሬ መረጃዎች እንለፍ። በዩሮፓ ሊጉ ዛሬ ማንቸስተር ዩናይትድ ከሜዳ ውጪ ከሪያል ሶሲዳድ ጋር ይጫወታል። በእርግጥ ሁለቱም ቡድኖች ከሜዳቸው ውጪ ነው የሚያደርጉት። በእንግሊዝ የሚገኙ ክለቦች ጨዋታቸውን በአውሮፓ መድረክ ሲያከናውኑ የኮቪድ-19 ሕግ ስላለ በሜዳቸው አይደለም ጨዋታዎችን እያከናወኑ የሚገኙት እና ማንቸስተር ዩናይትድ በአሊያንስ ስቴዲየም ነው ጨዋታውን ቱሪን ላይ የሚያደርገው፣ ወይም ደግሞ ቱሪን ስቴዲየም የሚሉት የዩቬንቱስ ስቴዲየም ላይ ጨዋታውን ያከናውናል። የጉዳት ዜናዎች አሉ። በማንቸስተር ዩናይትድ በኩል ካቫኒ በዚህ ጨዋታ ላይ አይደርስም። ባለፉት ጨዋታዎች ላይ የተወሰኑ ጨዋታዎች ላይ ቋሚ ተደርጎ ሲጫወት ተመልክተናል። ጉዳት አስተናግዷል፣ አይሰለፍም። ዶኒ ቫን ዴ ቢክ ምንም እንኳን በእንግሊዝ ፕሪሚየር ሊግና በትልልቅ ውድድሮች ላይ የቋሚነት እድል እየተነፈገው ቢሆንም ጉዳት አስተናግዶ በዩሮፓ ሊግ ላይ ነው በቋሚነት የመሰለፍ እድል የሚኖረውና ዛሬ በጉዳት አይኖርም። ፖግባም ከጉዳት አልተመለሰም። ምናልባት ለማንቸስተር ዩናይትድ ደጋፊዎች አዲሱ ነገር ሊሆን የሚችለው አማድ ዲያሎ በጥር የዝውውር መስኮት ክረምት ላይ ተስማምተው ጥር ላይ ያስፈረሙት ወጣት ተጫዋች ዛሬ ሊመለከቱት ይችላሉ። በጣም አስደናቂ ተጫዋች ነው። ቤኔፊካና አርሰናል በስታዲዮ ኦሎምፒኮ ሮም ላይ የሚያደርጉትም ጨዋታ እንደዚሁ ይጠበቃል። ከአራት ጨዋታዎች አንድ ብቻ ነው አርሰናል ያሸነፈው። ነገር ግን ባለፈው ሊድስ ዩናይትድን ሲያሸንፍ አሳማኝ ነው በሚል ስንናገር ነበረ። በተለይም ደግሞ አርሰናል በግልጽ የሚታይ ፈጣሪ አማካይ ችግር እንዳለበት ይታወቃል። በተለያዩ አማራጮች የጎል እድሎችን ለመፍጠር ሙከራ የሚያደርግ ቡድን ነበረ። በዋናነት ግን ከመስመር በሚሻገሩ ኳሶች ጎሎችን ለማስቆጠር ነበረ አርሰናል ሲሰራ የነበረው። ቴርኔ ጉዳት ሲያስተናግድ ይህንን ለማድረግ በጣም ተቸግሯል ቡድኑ። በመከላከሉም በማጥቃቱም ያለው ችግር በደንብ ነው የወጣው በአንድ ተጫዋች ጉዳትና ከዛ በኋላ ግን ባለፈው ከሌድስ ጋር በነበረ ጨዋታ ስሚዝሮ ወደ ጨዋታ ከተመለሰ በኋላም የጎል እድሎችን በመፍጠር የተሳካ እንቅስቃሴ አድርጓል። በቋሚነት አሁን በአርሰናል ቤት ውስጥ የተሰለፈ ነው። 19 ዓመቱ ነው። ገናም በርካቶች በቀጣይ ጊዜያቶች እንግሊዝም አርሰናልም ጥሩ ተጫዋች እንዳገኘ የመሰከሩለት ተጫዋች ነው። በጣም ጥሩ ተጫዋች ነው። ኤርሊንግ ብራውት ሃላንድ ቀደም በቻምፒየንስ ሊጉ ጎል ማስቆጠሩን ስናነሳ ነበረ። አጫጭር የተወሰኑ መረጃዎችን እንመልከት።
የኪሊያን ባፔ ሃትሪክ አነሳስቶኛል ብሏል። እሱን ተመልክቼ ጎል የማስቆጠር ጉጉቴ ይበልጥ ጨምሮ ነበር በጫዋታው ላይ ሚላስ ተያይዘቷልና ሃትሪክ ባይሰራም ትናንትና ሁለት አስገራሚ ጎሎችን ማስቆጠር ችሏልና በጫዋታ ላይ እነዚህ ሁለት ተጫዋቾች ምናልባት ክርስቲያኖ ሮናልዶና ሊዮኔል ሜሲ ሲያደርጉ እንደነበሩት የክርስቲያኖ ሮናልዶ መኖር ሊዮኔል ሜሲን በሚገባ እንደተቀመው በርግጠኝነት መናገር ይቻላል። በተመሳሳይ መልኩ ደግሞ ሊዮኔል ሜሲ መኖሩ ክርስቲያኖ ሮናልዶ እንደተቀመው ክርስቲያኖ ሮናልዶ ራሱ በተደጋጋሚ ተናግሯል። የሚፉካከረ ተጫዋች ሲኖር ሁሉ ጊዜ ከሱ ለመብለጥ የምታደርገው ጥረት የምትሰራው ስራ አንድ ነገር ይጨምራልና በኪሊያን ባፔና ኤርሊንግ ሃላንድ ሆላንድ መካከል በቀጣይ ጊዜያቶች ሊኖር የሚችለው ፉክክር ሁለቱ ተጫዋቾችን ምናልባት በተወሰነ ጊዜም የክርስቲያኖ ሮናልዶና ሊዮኔል ሜሲ አይነት ፉክክር እንድናይ የሚያደርገን ከሆነ በጣም ጥሩ ነገር ነው። በነገራችን ላይ ቀደም ዳታውን ለማንሳት ያክል ሃላንድ በጨዋታዎች በ64.4 ደቂቃ ውስጥ ነው ጎሎችን የሚያስቆጥረው። መባፔ ደግሞ በ73.3 ደቂቃዎች ነው ጎሎችን የሚያስቆጥረውና ንጻሪውን ራሱ ስትመለከት በጣም የተቀራረበ ቢያንስ በጨዋታ በአንድ ጨዋታ ጎሎችን ያስቆጠሩ የሚወጡበት ሁኔታ ነው ያለውና ቀጣይ በርግጠኝነት የምትናገረው የሜሲና ክርስቲያኖን የሚረከቡ አልጋ ወራሾች እንደሚሆኑ ነው። አው ሌሎችን በጣም አስገራሚ ተጫዋቾች አሉ እና ሳንቾን ማንሳት ይችላል። በርካታ ተጫዋቾች አሉ። ነገር ግን በቻምፒየንስ ሊጉም በየሀገራቱ ሊጎችም እነዚህ ሁለት ተጫዋቾች አስደናቂ ጉዞ ላይ ይስለሚገኙ አሁን መነጋገሪያ ሆነዋልና ኪሊያን ባፔ ሃትሪክ መስራቱ አነሳስቶኛል ማለቱ ምናልባት የሚጠቁም ነገር ይኖራል በሚል አንስተውታል። አርቴታ ኦዴጋርድ ከቀጣይ ምርጥ ያለማችንና ማካውሽ መካከል አንዱ ነው ይሄን ማቀማሉ የሚል አስተያየት ተሰጥቷል።